ይስጥልኝ የተከበራችሁ ተመልካቾቼ፣ እንደምን አላችሁ? እንኳን ሰላም ሆናችሁ። ጌትሽ ነኝ ከእንግሊሽ አማሪክ 3323። ዛሬ በጣም ጠቃሚ የሆነ የግራመር ትምህርት እንማራለን። ቤር ኢንፊኒቲቭ ወይም ደግሞ ብቸኛ ገስ የሚል ርዕስ በአማርኛ ሰጥቼዋለሁ ማለት ነው። ቤር ኢንፊኒቲቭ ማለት ምን ማለት ነው? እንዴት ነው የምንጠቀመው የሚለውን ነው የምንማረው። ይሄ በጣም ጠቃሚ የእንግሊዝኛ ርዕስ ነው እና እስከ መጨረሻው እንድትከታተሉ ጋብዛችኋለሁ ማለት ነው። ኦኬ፣ መጀመሪያ ቤር ኢንፊኒቲቭስን ከማየታችን በፊት ኢንፊኒቲቭስ ምንድን ናቸው የሚለው እናያለን። ኢንፊኒቲቭስ አር ቨርብስ፣ ኢንፊኒቲቭስ አር ቨርብስ፣ በቃ ኢንፊኒቲቭስ ግሶች ናቸው ይላል። ለምሳሌ ጎ፣ ዎክ፣ ረን፣ ጃምፕ ምናምን እነኚህ ኢንፊኒቲቭስ ናቸው፣ ምክንያቱም ግሶች ናቸው ማለት ነው። ስለዚህ ግሶች ምንድን ናቸው? ኢንፊኒቲቭስ ናቸው ማለት ነው። ኦኬ፣ ከዛ ይሄ እንመለከታለን። ቨርብስ ዛት አር ፕሪሲድድ ዊዝ ፕሪፖዚሽን ቱ አር ኮልድ ኢንፊኒቲቭ ዊዝ ቱ ይላል። አንዳንድ ግሶች ከነሱ አስቀድሞ ቱ ይቀበላሉ ወይም ቱ ከነሱ ቀድማ ትገባለች። ኦኬ፣ አንዳንድ ግሶችን ቀድማ ቱ የምትለዋ ፕሪፖዚሽን ትገባለች ማለት ነው። ኦኬ፣ ለምሳሌ እዚህ ጋር ከነሱ ቀድማ አስገብተን እንመልከት እስቲ። ለምሳሌ ቱ ዱ፣ ቱ ዳንስ፣ ቱ ጃምፕ፣ ቱ ራን፣ ቱ ስዊም፣ ቱ ኢት ምናምን የሚሉ ቱ አስቀድማ እንደዚህ ያስገባሉ ማለት ነው። ኦኬ፣ እነኚህ ቃላቶች አሁን ምን ይባላሉ ማለት ነው? ኢንፊኒቲቭ ዊዝ ቱ ይባላሉ። ከቱ ጋር ያሉ ግሶች ኢንፊኒቲቭስ ዊዝ ቱ ይባላሉ። አሁን እነኚህ ቱ ከእነሱ ጋር ስላለች ቱ ዱ፣ ለምሳሌ ዱ ኢንፊኒቲቭስ ነው፣ ኢንፊኒቲቭ ነው። ከእሱ ጋር ምናለች? ቀድማ ቱ ስለገባች ቱ ዱ ሲሆን ደግሞ ኢንፊኒቲቭ ዊዝ ቱ ይባላል። ከቱ ጋር ያለ ገስ ወይም ኢንፊኒቲቭ ማለት ነው። ቱ ዳንስም እንደዛው፣ ቱ ጃምፕም እንደዛው ነው ማለት ነው። ኦኬ፣ እነዚህ ኢንፊኒቲቭ ዊዝ ቱ ይባላሉ። ዊዝ ቱ ከቱ ጋር ያሉ ኢንፊኒቲቮች ማለት ነው። ኦኬ፣ ቀጥሎ ደግሞ ስንመለከት አንዳንዶቹ ግን አንዳንዴ ደግሞ ያለ ቱ ይቀመጣሉ ማለት ነው። ግሶች ከቱ ውጪ ለብቻቸው ይቆማሉ ማለት ነው። ኦኬ፣ ኤ ቨርብ ዊዝ አውት ያለ ቱ ዊዝ አውት ቱ ወይም ደግሞ ቤር ኢንፊኒቲቭ ይባላሉ። ሚንስ ዘ ቨርብ ዊዝ አውት ቱ ማለት ነው። ቱ ያላስቀደመ ወይም ቱ ቀድማ ካልገባች ያ ግስ ምን ይባላል ማለት ነው? ቤር ኢንፊኒቲቭ ይባላል። ቱ ያላስቀደሙ ግሶች ብቸኛ ግሶች ወይም ደግሞ ቤር ኢንፊኒቲቭስ ይባላሉ ማለት ነው። ዛሬ እነኚህም ብቸኛ ግሶች አንዳንዴ ግሶችን ከቱ ጋር እንጠቀማለን፣ አንዳንዴ ደግሞ ያለ ቱ እንጠቀማለን ማለት ነው። ስለዚህ ዛሬ ደግሞ የምንመለከተው ያለ ቱ የምንጠቀምባቸው ሁኔታዎች አሉ። የግድ ያለ ቱ ቱ ሳንጨምርባቸው ግሶቹን የምንጠቀምባቸው ሁኔታዎች አሉ። እነሱን ነው የምንማረው ማለት ነው። በመቀጠሉ ኦኬ፣ እስካሁን ቤር ኢንፊኒቲቭ ማለት ምን ማለት ነው? ወይም ብቸኛ ግስ ማለት ምን ማለት ነው? ደግሞ ግሱ ከቱ ጋር ወይም ደግሞ ቨርብ ዊዝ ቱ ኦር ኢንፊኒቲቭ ዊዝ ቱ ማለት ምን ማለት ነው የሚለውን የተመለከት ነው። ስለዚህ አሁን ግን ወደ ቤር ኢንፊኒቲቭ እናልፋለን ማለት ነው። ቤር ኢንፊኒቲቭ ማለት ምንድን ነው? ግሱ ያለ ቱ ቱን ሳይቀበል ወይም ደግሞ ከሱ ቀድማ ቱ ሳትገባ ማለት ነው። እንደ ቅድሙ ቱ ዳንስ ምናምን ሳይሆን ዳንስ ብቻ። ለምሳሌ እዚህ ጋር ብቸኛ ግሶች ጎ፣ ኢት፣ ራን፣ ስዊም እነኛ አሁን ቱ አላስከተሉም። ስለዚህ ቤር ኢንፊኒቲቭ ይባላሉ ማለት ነው። ቤር ኢንፊኒቲቭ እነኚህ ቤር ኢንፊኒቲቭስ ናቸው። ኦኬ ኦኬ፣ እነኚህን አንዳንዴ እንግሊዝኛ ውስጥ አንዳንዴ ቤር ኢንፊኒቲቭስ ወይም ብቸኛ ግስ እንጠቀማለን፣ አንዳንዴ ደግሞ ግሱን ከቱ ጋር እንጠቀማለን። ዛሬ ግን ብዙውን ጊዜ ከቱ ጋር ነው የምንጠቀመው አረፍተ ነገር ውስጥ። ነገር ግን ያለቱ የምንጠቀምባቸው የግድ ያለቱ ግሶቹን የምንጠቀምባቸው ሁኔታዎች አሉ። እነሱን ነው ዛሬ የምንማረው ማለት ነው። ኦኬ ኢን እንግሊሽ ሰም ቨርብስ አር ፎሎውድ ባይ ዘ ቨርብ ዊዝ አውት ቱ። ኢን እንግሊሽ ሰም ቨርብስ አንዳንድ ቃላቶች በተለይ ግሶች አንዳንድ ግሶች አረፍተ ነገር ውስጥ ሲገቡ ከእነሱ ቀጥሎ የሚገባው ግስ ማለት ነው።
ከነሱ ቀጥሎ የሚገባው ግስ ቱ አይቀበልም፣ ወይም ደግሞ ያለ ቱ ነው የሚገባው ማለት ነው። ኦኬ። ወይም ደግሞ ቤር ኢንፊኒቲቭ ወይም ደግሞ ቨርብ ዊዛውት ቱ ኦር ኢንፊኒቲቭ ዊዛውት ቱ ሆኖ ይገባል ማለት ነው። አንዳንድ ግሶች ብቸኛ ግስ ብቻ ያስከትላሉ። አረፍተ ነገር ውስጥ እነኛ ቃላቶች ወይም እነኛ ግሶች ካሉ ከነሱ ቀጥሎ የሚገቡት ግሶች ያለ ቱ ነው ማለት ነው የሚገቡት፣ ወይም ደግሞ ቤር ኢንፊኒቲቭ ሆነው ነው የሚገቡት ማለት ነው። ኦኬ። እነኚህን ቃላቶች የተወሰነ እንመለከታቸዋለን ማለት ነው። ኦኬ። ለምሳሌ የመጀመሪያው the infinitive without to follows the modal verbs ይላል። ሞዳል ቨርቦች አሉ። ሞዳል ቨርብስ እነሱ ሲገቡ አንድ አረፍተ ነገር ውስጥ እነሱ ካሉ ከነሱ ቀጥሎ ኦኬ፣ ከነሱ በፊት አላልኩም፣ ከነሱ ቀጥሎ አረፍተ ነገር ውስጥ ግስ ከገባ በምሳሌ ስናየው ግልጽ ይሆናል። ከነሱ ቀጥሎ የሚገቡ ግሶች ያለ ቱ ነው የሚገቡት ነው የሚለው። ኦኬ። ቤር ኢንፊኒቲቭ ሆነው ነው የሚገቡት። ከነሱ ቀጥሎ የሚገቡ ግሶች ያለ ቱ ይገባሉ፣ ወይም ደግሞ ቤር ኢንፊኒቲቭ ሆነው ወይም ደግሞ ብቸኛ ግስ ሆነው ይገባሉ ማለት ነው። አረፍተ ነገር ውስጥ ብቸኛ ግስ ከሞዳል ቨርብስ ቀጥሎ ይገባል። ከሞዳል ቨርብስ ቀጥሎ ግስ ከገባ ያለ ቱ ነው የሚገባው ለማለት ነው። ኦኬ። ለምሳሌ እዚህ ጋር ኤግዛምፕልን ብናይ ዩ ሹድ ቪዚት አ ዶክተር ይላል። እዚህ ጋር ሹድ ሞዳል ቨርብ ነው። እዚህ ጋር ዩ ሹድ ቪዚት አ ዶክተር፣ ለምሳሌ እዚህ አረፍተ ነገር ውስጥ ሹድ ሞዳል ቨርብ ነው። ቪዚት ደግሞ ኢንፊኒቲቭ ሱ ነው ማለት ነው። ኢንፊኒቲቭ ሲሆን ኢንፊኒቲቭ ከምን ቀጥሎ ገባ? ከሹድ። ኦኬ። መሀላቸው ቃልም ሊኖር ይችላል፣ ግን እዚህ ጋር ምንም እነሱ በሹድ እና በቪዚት መካከል ቃል አልገባም። ግን ቃል ሌላ ቃል እንኳን በመካከላቸው ቢገባ ቪዚት የሚለው ቱ ቪዚት አይሆንም ማለት ነው። ዩሹድ ቱ ቪዚት አንለም፣ ዩሹድ ቪዚት ነው የምንለው ማለት ነው። ኦኬ። ሌላኛውም ሳራ መስት አክሴፕት ዘ ኢንቪቴሽን ይላል። መስት ሞዳል ቨርብ ነው። ከመስት ቀጥሎ የገባው ግስ ደግሞ አክሴፕት ነው። በዚህም በመስት እና በአክሴፕት መካከል ሌላ ቃል የለም። ግን ሌላ ቃል እንኳን ቢመጣ አክሴፕት ስቲል እንትን ነው የሚሆነው ማለት ነው። ያለ ቱ ነው የሚገባው። ኦኬ። ያለ ቱ። ሺ ሳራ መስት አክሴፕት ዘ ኢንቪቴሽን ይላል። ሳራ ግብዣውን መቀበል አለባት ማለት ነው። ኦኬ። ስለዚህ መስት የሚለው ሞዳል ቨርብ አለ፣ ከሱ ቀጥሎ አክሴፕት የሚለው ግስ በቀይ የተጻፈ አለ ማለት ነው። ኦኬ። ስለዚህ አክሴፕት ቤር ኢንፊኒቲቭ ወይም ብቸኛ ግስ ነው የሆነው፣ ቱን አልተቀበለም ማለት ነው። ተጨማሪ ምሳሌዎችን እንመለከታለን። ዩ መስት ዱ ዘ ኤክሰርሳይዝ። መስትን እዚህም ጋር ጥቅም ያለው ዩ መስት ዱ ዘ ኤክሰርሳይዝ። መስት የሚል ሞዳል ቨርብ አለ፣ እንደገና ኢንፊኒቲቭ ወይም ደግሞ ግስ ደግሞ ዱ የምትላለች። ዩ ማስት ዱ ነው የሆነው ማለት ነው። ቱ አልገባችም። ዩ ማስት ቱ ዱ አይደለም የምንለው፣ ዩ ማስት ዱ ዘ ኤክሰርሳይዝ። እዚህም ጋር ሳራ ሜይ፣ ሜይ የሚል ሞዳል ቨርብ አለ። ስለዚህ ከሜይ ቀጥሎ ደግሞ አራይቭ የሚለው ኢንፊኒቲቭ አለ። ስለዚህ አራይቭ የሚለው ኢንፊኒቲቭ ቤር ኢንፊኒቲቭ ወይም ደግሞ ብቸኛ ግስ ነው ማለት ነው። ያለ ቱ ቱ የምትለዋን መስተዋድድ ሳይጠቀም ነው የገባው ማለት ነው። ስለዚህ እዚህ ጋር ሳራ ሜይ አራይቭ ኢን ታይም፣ ሜይ አራይቭ ኢን ታይም ለማለት ነው። ጋይስ ሜይ አራይቭ ኢን አራይቭ ነው ያልኩት፣ ይቅርታ። ሳራ ሜይ አራይቭ ኢን ታይም ነው መሆን ያለበት። ኦኬ። ስለዚህ ዋናው ማስተማር የፈለግኩት እዚህ ጋር አራይቭ ከሜይ ቀጥሎ ስለገባ ቱ አይቀበልም ማለት ነው። ኦኬ። ገብቷችኋል ብዬ ተስፋ አደርጋለሁ። እነኚህ ሞዳል ቨርቦች በሙሉ ከነሱ ቀጥሎ የሚገቡ ግሶች ቱን አይቀበሉም፣ ወይም ደግሞ ብቸኛ ግሶች ብቻ ነው። ሞዳል ቨርብስ እነዚህ ናቸው ማለት ነው። ዊል ኦር ውድ ያው ነው፣ ሻል ወይም ሹድ፣ ካን ወይም ኩድ፣ ሜይ፣ ማይት ኤንድ መስት፣ እነዚህም ሞዳል ቨርብስ ናቸው። ኒድ እና ዴርም ሞዳል ቨርብ የሚሆኑበት ጊዜ አለ። ኤንድ ኒድ ኤንድ ዴር ዌን ዩዝድ አስ ሞዳል። ኒድ እና ዴር እንደ ሞዳል ቨርብ ስንጠቀማቸው ደግሞ እነሱንም ምን እናደርጋለን ማለት ነው፣ ከነሱ ቀጥሎ የሚገቡ ግሶች ብቸኛ ግሶች ይሆናሉ ማለት ነው። ኒድ እና ዴር ግን ሞዳል ቨርብ ሆነው
ስንጠቀማቸው ነው እንጂ ሜይን ቨርብ ሆነው አይደለም። ሜይን ቨርብ ሆነውም ያገለግላሉ እነኚህ ሁለቱ። ኦኬ፣ ስለዚህ ሞዳል ቨርብ በሚሆኑበት ጊዜ ከእነሱ ቀጥሎ አረፍተ ነገር ውስጥ የሚገባው ግስ ምን ይሆናል ማለት ነው? ብቸኛ ግስ ይሆናል ማለት ነው። ኦኬ፣ ሁለተኛ ዘ ቤር ኢንፊኒቲቭ ፎሎውስ ሃድ ቤተር፣ ሃድ ቤስት፣ ውድ ኦር ሃድ ራዘር፣ ማይት አዝ ዌል የሚሉ እነኚህ አገላለጾችን አስቀጥለን ግስ ከጨመርን እነዛ ግሶች ያለቱ ነው የሚገቡት ማለት ነው። ከነዚህ ቃላቶች አንድ አረፍተ ነገር ውስጥ ሃድ ቤተር ካለ ከሃድ ቤተር ቀጥሎ የሚገባው ግስ ቱን አይቀበልም ማለት ነው። ኦኬ፣ ያለቱ ነው የሚገባው። ሃድ ቤተር፣ ሃድ ቤስት፣ ውድ ራዘር፣ ማይት አዝ ዌል ቀጥሎ የሚገቡ ግሶች ያለቱ ይገባሉ። የሚገቡ ለማለት ነበረ። የሚገቡ ግሶች ያለ ቱ ነው የሚገቡት ማለት ነው። ለምሳሌ እንመልከት እስቲ ኤግዛምፕል። እዚህ ጋር ዊ ሃድ ቤተር ትራይ አገይን ይላል። ዊ ሃድ ቤተር፣ ሃድ ቤተር እነዚህ ጋር አይታችሁታል። ከሃድ ቤተር ቀጥሎ የገባው ግስ ደግሞ ትራይ ነው። ትራይ፣ ዊ ሃድ ቤተር ትራይ አገይን። ስለዚህ ትራይ የገባው ያለቱ ነው፣ ምክንያቱም ሃድ ቤተር የሚለው ቃል ከሱ በፊት ስላለ ማለት ነው። ስለዚህ እነኚህ ቃላቶች ያዟቸው። እነኚህ ሁለተኛ ምሳሌ እንመልከት። ሺ ውድ ራዘር፣ ውድ ራዘርም ከተጠቀምን አረፍተ ነገር ውስጥ ቨርቡ ከሱ ቀጥሎ የሚገባው ኢንፊኒቲቭ ያለቱ ነው ማለት ነው። ኦኬ፣ ሺ ውድ ራዘር ስቴይ አሎን ዛን ቢ ዊዝ ሂም ይላል። ኦኬ፣ ሺ ውድ ራዘር ስቴይ አሎን ዛን ቢ ዊዝ ሂም የሚላለ። ውድ ራዘርን እዚህ ጋር ስለተጠቀምን ስቴይ ቱ ስቴይ አልሆነም፣ ስቴይ ብቻ ሆነ ማለት ነው፣ ያለቱ ሆነ። ስለዚህ እነኚህ ቃላቶች ሃድ ቤተር፣ ሃድ ቤስት፣ ውድ ራዘር፣ ማይት አዝ ዌል ምናምን የሚሉ እነኚህ አገላለጾችን ያዟቸው። እነሱን ስትጠቀሙ ቀጥለው የሚገቡትን ከእነሱ አስቀጥላችሁ በዛ አረፍተ ነገር ውስጥ የምትጠቀሟቸውን ግሶች ያለቱ አስገቧቸው ማለት ነው። ኦኬ፣ ያለቱ ነው የምታስገቧቸው ማለት ነው። ልክ እነዚህ ምሳሌዎች ላይ እንዳየነው ማለቴ ነው። ኦኬ፣ ወደ ሌላኛው ደግሞ እናልፋለን። ቤር ኢንፊኒቲቭ የምንጠቀምበት ሌላ ሁኔታ ደግሞ ቤር ኢንፊኒቲቭ ፎሎውስ ወርድስ ሰች አስ ሄልፕ፣ ሌት፣ ሜክ እንደ ሃቭ። ሃቭ ደግሞ ሃቭ ኢንፎርማል ነው። ኢንፎርማል ማለት በንግግር ብቻ ማለት ነው። ሃቭን የምንጠቀመው በንግግር ጊዜ ብቻ ሀብን ስንጠቀም ምንድን ነው? ብቸኛ ግሶችን ከነሱ አስከትለን እናስገባለን ማለት ነው። ኦኬ፣ ወይም ደግሞ ኢንፊኒቲቭ ዊዛውት ቱ ወይም ደግሞ ቤር ኢንፊኒቲቭ። በጣም መያዝ ያለባችሁ ሄልፕ፣ ሌት፣ ሜክ እነኚህ ሶስቱ ቃላቶች አረፍተ ነገር ውስጥ ከተጠቀምን ከነሱ ቀጥሎ የሚገቡ ግሶች በሙሉ ያለቱ ነው የሚገቡት። ኦኬ፣ እስከ መጨረሻው ማለት ነው ያለቱ ነው የሚገቡት። ሄልፕ፣ ሌት፣ ሜክ ምሳሌ እንመለከታለን። እዚህ ጋ ዊል ዩ ሄልፕ ሚ ካሪ ዚዝ ላጌጅ ይላል። እዚህ ጋ ዊል ዩ ሄልፕ ሚ ካሪ ዚዝ ላጌጅ የሚላለን። ሄልፕን አስምሬባታለሁ። ከሄልፕ ቀጥላ የገባችው ግስ ኬሪ ናት። ኬሪ ማለት መሸከም ነው። ኦኬ ስለዚህ አሁን እዚህ አረፍተ ነገር ውስጥ ዊል ዩ ሄልፕ ሚ ቱ ኬሪ ዚስ ላጌጅ አላልንም፣ ምክንያቱም ቱ ኬሪ አንጠቀምም። ለምን? ከሱ በፊት ሄልፕ የሚል ቃል አለ። ሄልፕ የምትለው ቃል ካለች ከሷ ቀጥሎ የሚገቡ ግሶች በሙሉ ያለቱ ነው የሚገቡት፣ ወይም ቤር ኢንፊኒቲቭ ይሆናሉ ማለት ነው። ኦኬ ግልጽ ነው። ዊል ዩ ሄልፕ ሚ ኬሪ ዚስ ላጌጅ ብቻ ነው ማለት ነው የምንለው እንጂ ዊል ዩ ሄልፕ ሚ ቱ ኬሪ አንልም። ኦኬ በጣም ወሳኝ ነው። ተለማመዱ ሄልፕን በመጠቀም። ሌላኛው ሂ ሌት አስ ዱ ኦን አውር ኦውን ይላል። ሂ ሌት አስ ዱ ኦን አውር ኦውን የሚለው አለ። ሌትም እንደዛው ናት። በቀይ ደግሞ ዱን ጽፍ ያለው በቀይ የተጻፈችው ዱ ኢንፊኒቲቭ ናት። ከዚህ ኢንፊኒቲቭ ቀጥሎ እዚህ አረፍተ ነገር ውስጥ ሌት የምትለው ቃል ስላለች ሂ ሌት አስ ቱ ዱ ኦን አውር ኦውን አንልም ማለት ነው። ቱ አንጠቀም። ቱ ዱ ሳይሆን ሌት አስ ዱ
on our own እንላለን ማለት ነው ኦኬ ምክንያቱም ሌትን አስቀጥለን የምናስገባው ግስ bare infinitive ወይም ብቻኛ ግስ do ብቻ ወይም ደግሞ የመጀመሪያውም ላይ carry ብቻ መሆን አለበት ማለት ነው make-ም እንደዛው ነው ኦኬ ኦኬ make-ንም አርፍተ ነገር ውስጥ እንጠቀም እንደዛው ከሷ ቀጥሎ የምትገባው የትኛውም ግስ ያለ ቱ ወይም ደግሞ ብቸኛ ግስ ሆና ትገባለች ማለት ነው ኦኬ ይሄንንም በደንብ ተለማመዱላችኋለሁ ስለ bare infinitive ኦኬ make-ንም ተጠቀሙ make አርፍተ ነገር ውስጥ ካለ ከሱ ቀጥሎ ምን እናስገባው ማለት ነው bare infinitive ብቻ ነው እናስገባው ቱ ከግሱ ጋር እንጠቀመ አራተኛው bare infinitive የምንጠቀምበት ሁኔታ ደግሞ bare infinitive comes after why or why not why ወይም ደግሞ why not የሚሉት አባባሎችን አስከተለን bare infinitive ወይም ደግሞ ብቻኛ ግስ ነው እንጠቀመው why not ካለን ወይም ደግሞ why ካለን ቱን እንጠቀም ከዛ አስከተለን ማለት ነው ለምሳሌ እዚህ ጋር ሁለት ምሳሌ አስቀምጫለሁ why worry ይላል worry የሚል ግስ አለ እዚህ ጋር ኦኬ ስለዚህ why to worry አንለም why worry ነው እንላለን ለምን ትጨነቃለህ ለማለት ነው ኦኬ ለምን ትጨነቃለህ ደግሞ ለምን worry ታደርጋለህ ስለዚህ ጉዳይ ለምን ታስባለህ ለማለት ወይም ለምን አሳሰበህ ለማለት ነው why to worry ሳይሆን why worry ብቻ ነው ምን why not relax ይላል ሁለተኛው ምሳሌ ደግሞ why not relax ይላል why not to relax አንልም relax የሚል ግስ አለ እዚህም ጋር ግን ግሱን bare infinitive አድርገን እየተጠቀምነው ማለት ነው why not relax ነው ያለው እንጂ why not to relax አንልም ኦኬ why to worry ማንልም why worry እንላለን ማለት ነው ኦኬ worryን ያለ to ተጠቀምን ሁለተኛው ላይ ደግሞ relaxን ያለ to ተጠቀምን ማለት ነው ኦኬ ስለዚህ ከዋይ ዋይ ከሚለው ቃል ቀጥሎ እናስገባም ማለት ነው ቱን ዋይ ወሪ ነው ምንለው እንጂ ዋይ ቱ ወሪ አንልም ማለት ነው ስለዚህ በዚህም ሁኔታ bare infinitive ነው የምንጠቀመው ማለት ነው ኦኬ ሄ ጋይስ ዛሬ ተማርነው በጣም ወሳኝ ትምህርት ነው ይሄንን ነበር በደንብ ፐርፌክት እንድትሆኑ ይሄንን ትምህርትም ደጋግማችሁ እንድትማሩ መክራችኋለሁ እንደገና ደግሞ ሌሎች ምሳሌዎችን እናንተም በእነዚህ ቃላቶች አርፍተ ነገር እየሰራችሁ በሌት በሜክ በሄልፕ ከሞዳል ቨርቦች ጋር bare infinitive እየተጠቀማችሁ አርፍተ ነገር እየሰራችሁ ያነበባችኋቸው እንድትለማመዱ አሳስባችኋለሁ ማለት ነው ኦኬ ዛሬ የነበረን ትምህርት ይሄ ነው ስለተከታተላችሁ አመሰግናለሁ please ይሄ ቪዲዮ ከጠቀማችሁ ላይክ ማድረግ አትርሱ ለሌሎችም እንዲደርስልኝ ሼር ማድረግ አትርሱላችኋለሁ ሐሳብ ካላችሁ ደግሞ ኮሜንት ላይ እንድጽፉልኝም አሳስባችኋለሁ በጣም አመሰግናለሁ ማለት ነው።